ትምህርት ለአንድ ሀገር ማህበራዊ ለውጥ መነሻ አውታር ሆኖ ከሚያገለግሉ ዘርፎች ውስጥ አንዱ ነው። የተማረና የሰለጠነ ዜጋ ለማፍራት ለዲሞክራሲ ስርዓት ግንባታ መልካም አስተዳደር ለማስፈንና የፈጣን ልማት ግንባታ ቀጣይነት እንዲኖረው ለማድረግ ከፍተኛ ሚና አለው። በዘርፉም የትምህርት ጥራትን ማረጋገጥ፣ የትምህርት ፍትሃዊና ተደራሽነትን ማስፋት፣ የትምህርት ግብዓቶችን በስታንዳርድ መሰረት ማሟላት፣ ለደህንነት የማያሰጋ የትምህርት ተቋማትን መገንባትና መሰል ተያያዥ ጉዳዮችን ማሟላት ብቁ ዜጋ ለማፍራትና ለአንድ ሀገር እድገት ጠቋሚ መሳሪያዎች ናቸው። ይሁን እንጂ ትምህርትን ለሽፋኑ የተሰጠውን ያክል ለጥራቱ ትኩረት የተነፈገው በመሆኑ የመማሪያ ክፍሎች ለመማርና ለማስተማር ምቹ አለመሆን በቂ መማሪያ ግብዓቶች አለመሟላትና በአጠቃላይ ስታንዳርዱን በማያሟላ የትምህርት ተቋማት የመማር ማስተማር ሂደት መከናወኑ እየታየ ያለውን ትውልድ በማፍራት በኩል የነበረው አሉታዊ ተጽዕኖ ቀላል የሚባል አይደለም።
አሁን ከስምንተኛ ሲያልፍ ወይም ከስድስተኛ ሲያልፍ እንወንድና ዘለቃ ነበር ያው ተማሪው የሚሄድ አሁን ግን እዚህ መስቶ ይሄ መገንባቱ በጣም ሙሉ ደስተኛ ነኝ አሁን ህዝቡም የወረዳው አመራርም አልማም 750 ሺህ ብር በጥሬ ብር ነው ደገፈነ እንደገና በቁሳቁስ 220 ዝንጎ ቆርቆሮ ደገፈነ ማህበረሰቡም በጣም ደስተኛ ሆኖ እየመጣ ነው እያየ በቃ ሲሄድ የነበረ አሁን ሰሞኑ ወደፊትም ወንበር ደሞ እንደው ቢረዳነ አልማም ወረዳም እንደው ፍላጎት አለኝ ለማለት ነው ዛሬ መቼም እድሜ ያለው ሰው ክፉ በጎን ያል ደስ ብሎኛል በጣም እንደዚህ ያለ ትምህርት አይቼም አላውቅ እንደው እድሜ ስለበዛ እንዲህ ያለ አለም አይቻለሁ አሁንም እነዚህ ሰዎች እያስተባበሩ ሰውም ደግሞ ጠንቶላቸው በጣም የሰራው ነው በደስታ ያሬድላቸው የመጣቸው ልጆቻችን የልጆቻችን እኛ ዘደን ቁርመት የቀረ ነው እንዴት አድርገን ሰደዋለን እንከፍላለን እያለ ሁሉም ፈርሞ ው ለፍጣሜ ደርሷ ደስ ብሎናል ነው ወጣቶች ደግሞ እንዲህ ተምረው ደግሞ ው አካለ መጠን ደርሶ ያርጋቸው እንጂ መንግስት በጣም ረድቶናል መኩሪያው ታረቀኝ ይባላለሁ የመቃሪ የመጀመሪያ ደረጃ ትምህርት ቤት እርሰ መምህር ነኝ። ይህ መቃሪ የመጀመሪያ ደረጃ ትምህርት ቤት በ1976 ዓ ም ነው የተመሰረተ ብዙ አገልግሎቱ የሰጠ ትምህርት ቤት ነው። ብዙ ተማሪዎችንም ታላላቅ ቦታ ላይ እያደረሰ ትምህርት ቤት ነው እና ይህን ትምህርት ቤት ይህን ያለም ሲያስቆጥር ተማሪዎች በአቧራ በአፈር እየተሰቃዩ ነው ሲማሩ የቆዩት። ያን ከጭቃ ወደ ብሎኬት ለመቀየር አስበን ካለው ከቀበሌው አመራር ጋር ከቀበሌው ማህበረሰብ ጋር እና ከሃይማኖት አባቶች እና ከአገር ሽማግሌዎች ጋር እንዲሁም ከወረዳ አመራሮች ጋር ተነጋግረን ከጭቃ ወደ ብሎኬት ይቀየር በሚል ሀሳብ ተስማማን። መማሪያ ክላስ ገንብተን እዚህ ደረጃ ደርሰናል። ይህን ስንገነባ አልማ የራሱ ድርሻ አለው። ህብረተሰቡ እንዳልሁት በቁሳቁስ በጥሬ ገንዘብ የራሱ ድርሻ አለው። ከአንድ ሚሊዮን ብር በላይ ወጪ አውጥተን ነው ይህን እዚህ የገነባ ነው። ተማሪዎች ነጻ ሆነው ትምህርት ቤቱን እየወደዱት ያለምንም አቧራ ሳይጨስባቸው በነጻነት ገብተው እየተማሩ መምህሩም በደንብ ተዘጋጅቶ እየገባ እያስተማረና የትምህርት ጥራት በቀጣይ አሁን ከነበረው ችግር እየወጣ እየተሻሻለ ይሄዳል ብለን እናስባለን። ይህ ትምህርት ቤት ገና በርካታ ችግሮች አሉበት። ለምሳሌ የተማሪዎች ማንበቢያ ላይበራሪ የለም፣ ቤተ ሙከራ የላቸውም። ስለዚህ በቀጣይ አሁንም መንግስትም ቢያግዘንና ህብረተሰቡን አስተባብረን ቤተ ሙከራ መገንባት እንፈልጋለን። ቤተ መጽሐፍት የተማሪዎች ማንበቢያ መገንባት እንፈልጋለን። ህብረተሰቡ ከጎናችን እንዲሆን አሁንም ቀሪ ችግሮች እንድንገነባ ህብረተሰቡ ጆሮ ሰጥቶ እንዲያዳምጠን አይኑን ትምህርት ቤቱ ላይ እንዲያደርግና በአልማም ሲጠየቅ እንዲከፍልና ትምህርት ቤታችን ያለበትን ችግር ቀርፈን በቀጣይ ደግሞ የተሻለ ትውልድ የሚፈራበት ተቋም እንዲሆን መልእክቴን አስተላልፋለሁ። መማሪያ ክፍል እጅግ በጣም የወረደ እና ለተማሪዎች የማይመጥን መማሪያ ክፍል በየተቋማቱ ነው የነበረ። ይህንን ችግር ለመቅረፍ ያው ከማህበረሰቡ ጋር እየተወያየን በጣም የተደሳቆለ የመማሪያ ክፍል በብሎኬት ለመተካት ያው በጅማሮ ላይ ነው ያለን። አሁን ይህን እንደጨረስንም በዚህ ላይ አናቆም። ሁሉም ተማሪ ስታንዳርዱን ባሟላ መማሪያ ክፍል መማር አለበት ነው አላማችን። ማህበረሰቡም ውጤት እያየ ስለሆነ በተሻለ መልኩ እየተንቀሳቀሰ የሚጠበቅበትን ነገር አስተዋጽኦ እያበረከተልን። በመሰረታዊነት ችግሩ መማሪያ ክፍሎቹ የተሰሩት በደርግ ጊዜ ነው። በደርግ ጊዜ ስለተሰሩ በጣም ፈራርሰዋል። ገብተን ብናያቸው አሁን የተማሪ መማሪያ ክፍል ሳይሆን ከብት የማያድርበት። ያው እንደ ወረዳ በርካታ ችግሮች አሉ ትምህርት ተቋማት ግንባታ ላይ ና በጥብቅ ዲሲፕሊን መምራት መቻል አለበት እስከ ኃላፊዎች ጀምሮ። ከዛ ባለፈ ደግሞ እንደ ትምህርት እያሰብን ያለውን እያከናወንም ያለው የማህበረሰቡ ተወካዮች በባለቤትነት ይዘው አንደኛ ደረጃ ትምህርት ቤት ያሉ መምህራንን በኮሚቴነት አሳትፈን
ቴክኒካሊ ከማህበረሰቡ በላይ እነሱም ገብተው እንዲደግፉ አድርገን እነሱም በቅንነት ተረክበውት ባጭር ቀናት እንዲያከናውኑ ያልማ ኮሚቴም የጋራ አድርጎ ገንዘብ ጥረት እንዳይኖር በቂ ገንዘብ መድቧል። ስለዚህ እኛ ቴክኒካሊ ገብተን እንደግፋለን። የበጀት ችግርም እንዳይኖር ካልማ ጋር እየተመካከርን እንደግፋለን። አሁን ላይ እየተገነባ ያለውን የትምህርት ቤት የመማሪያ ክፍል ግንባታ በሁሉም ትምህርት ቤቶች ተፈጻሚ በማድረግና በተሟላ የመማሪያ ግብዓት በማደራጀት በእውቀት በክሎት በአመለካከት የተስተካከለ ለሀገር ሁለንተናዊ እድገት አስተዋጽኦ ማበርከት የሚችል ትውልድ ለመፍጠር ሁሉም ባለድርሻ አካላት በገንዘብ በቁሳቁስ በሐሳብና መሰል ድጋፎችን በማድረግ አሁን ላይ ካለበት የከብት ማደሪያ ከመሰለ ትምህርት ቤት አላቀን ለተማሪዎች ምቹና ሳቢ የትምህርት ተቋማትን እንገንባ። በተጨማሪም በትምህርት ቤቶች ግንባታ ሂደት ላይ የሚያጋጥሙ ችግሮችን እየተከታተሉ በመፍታት ግንባታዎች በተያዘላቸው ጊዜና ጥራት እንዲጠናቀቁ የሚመለከተው ሁሉም አካላት ወቅታዊ ድጋፍና ክትትል ማድረግ ይገባል መልእክታችን ነው።